بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful. ومن تبعهم بإحسان إلى يوم الدين. أما بعد فالسلام عليكم ورحمة الله وبركاته. السمال يا جماعة. السمال. ماشي مرحبا خير يا تفتو يمتاسو يا افوتا يطيقال ብዙ ነገሮች አልተመቻቸውም ነበር ኢንሻአላህ አብ ቀጥላል ፕሮግራማችን ባሁን ዛሬ የምናየው ኖርማል የ እሺ ኖርማል የ ተፍሲር ፕሮግራማችንን አይደለም እንዲሁ የዘመኑን የሚያናግረን ነገር ትንሽ ያው እንዲሁን ነጋገርና ከዛ በኋላ ኢንሻአላህ በሌላ ፕሮግራም እንገናኛለን። እኔ ትንሽ መልእክት ነገር ማስተላለፍ ፈልጌ ነው። አላህ ሱብሃነሁ ወተዓላ በሱረቱ አንፋል ቁጥር 36ኛ ላይ ምን ይላል? إن الذين كفروا ينفقون أموالهم ليصدوا عن سبيل الله فسينفقونها ثم تكون عليهم حسرة ثم يغلبون إلى من إلى إخوتي إن الذين كفروا ننيا يكادوا سويتش إلى الله ينفقون أموالهم غنزبو تشاچون يمسوتالو غنزبو تشاچون ياوتالو ليصدوا عن سبيل الله كالله من قد سوچن ليعقدوا جنزب وجه درقالو إلا إهي يجمرو كدرو جمرونو الله سبحانه وتعالى نبياتن ملاك كجمر بث جزي جمرو كنوح عليه السلام جزي جمرو مالتنو جيتاي هوي أنني هزبوش أنبي ألوني واتبعوا من لم يزده ماله وولده إلا خسارة جنزبنا لجوتشو كسارة ننجي ألجأمروا لتنسوا تكتلوني انتتاون على نوح عليه السلام باكباب ينبرو شما منتنا مكوان انتنا جو نوح عليه السلام يتقاوموت والقذي نبي بتلاك قطر ተቃዋሚ ሆነው የሚደገሱት ተቃዋሚ ሆነው የሚቆሙት ለነብያት አብታሞች ባለስልጣኖች እኔ ለሰማባዮች ናቸው። ይሄ ሱና ነው። በአለም ላይ حق እንዳይተነፈስ ፍትህ ቦታን እንዳያገኝ የነብያት መንገድ እንዳይተገበር የሚያደርጉት ከሃዲ የሆኑ ኢሃብተ ባለቤቶች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ጊዜ እና አቡ ጀሃል እስላምን ለማክሰም እና አቡ ሱፊያን ከእስልምናቸው በፊት እና ዑትባ ኢብኑል ሙጊራ አልወሊድ ኢብኑል ሙጊራ እና ዓስ ኢብኑ ዋኢል እነኚህ በጣም ተላልቅ የሆኑ የመካ ሹማምንቶች ገንዘብ ያወጡ ነበር። ሰዎችን አርደው በማብላት መሐመድን አትከተሉ ሲሉ ነበር። ከፊሎች ደግሞ ዘፋኝ ባሮችን በማዘጋጀት ኸምርን በማዘጋጀት መሐመድ እናንተን ከመጠራችሁ ነገር መሐመድ እናንተን ወደሱ ከመጠራችሁ ነገር ይሄን መስማት ኸምርን መጎንጨት ለእናንተ ተሻለ ነው በማለት ሰዎችን ወደ ፈሳድ ይጋብዙ ነበር። እና አላህ ሱብሃነሁ ወተዓላ የቀድሞቹንም ያሁኖቹንም ሁሉንም አጠቃሎ ኢነልዚነ ከፈሩ እነኛ የካዱ ሰዎች ዩንፊቁነ አምዋለሁም ገንዘባቸውን ወጪ ያደርጋሉ ሊየሱዱ አን ሰቢልላህ ከአላህ መንገድ ሰዎችን ሊከለክሉ ኢላ ከአላህ መንገድ ሰዎችን ሊያግዱ ይላል። ስፔሻሊ አሁን
እያፈጠጠ የመጣው ሶሻሊዝምን ከጣልን በኋላ ኮሚኒዝምን ከጣልን በኋላ ከፊታችን የሚጠብቀን ትልቁ ጠላት ኢስላም ነው ብለው ይደመድማሉ ምዕራባውያን። ስለዚህም በተቻላቸው መጠን ሁሉ ባላቸው ሀብት ባላቸው የጦር ኃይል ኢስላምን ለማክሰም ከምድር ገጽ ለማጥፋት የማይፈነቅሉት ድንጋይ የለም። ግን ለምን ሙስሊሞችን ይጠምዳሉ? ለምን ተብሎ ሲጠየቅ መልሱ ምንም አይደለም። ምን ይላል አላህ ሱብሃነሁ ወተዓላ? قل بلهبل يا اهل الكتاب እናንተ የመጻፉ ባልተቤቶች ሆይ هل تنقمون منا ከኛ የምትጠሉት ነገር ምን አላችሁ? إلا أن آمنا بالله وما أنزل إلينا إنيا بالله ببتشنيو جيتا ما مناتشن سماينا مدرن بفترو وهان زنابن كسماي بمي أوردو كمدرن بقولتن بمي أبقلو يسول جوتشن بفترو بسماينا بمدرو جيتا ፍጡራንን ሁሉ ፍጥረቶችን ሁሉ ባስገኘው በሚመግባቸው በእነሱ በሱ በአላህ Subhanahu Wa Ta'ala ማመናችን ወደኛ በተወረደውም መለኮታዊ መጽሐፍ በማመናችን ወደናንተም ከኛ በፊት በተወረደው መለኮታዊ መጽሐፍ በማመናችን ይሄንን ነው ወይ የምትጠሉት ብለህ በላቸው ይላል። የሚገርም የሆነ ነገር ነው። አልሐቁ ሙሩን ይባላል። ሐቅ መራራ ነው። በአለም ላይ ምዕራባውያን የነብዩ ሰለላሁ ዐለይሂ ወሰለም ስም ሲጠራ እንኳን አይወዱም። ግን ለምን ሲባል ሐቀኛ ስለሆኑ፣ ፍትህን ስላነገሱ፣ ዝሙትን ስለተዋጉ፣ ኸምርን ስላጠፉ፣ የሴት ልጅ በህይወት መቀበር ስላስቀሩ፣ ለዓለም ብርሃንን ይዘው ስላመጡ ነው። ምን ስላጠፉ ነብዩ ሰለላሁ ዐለይሂ ወሰለም ይጠላሉ? ምን ስላጠፉ ሙስሊሞች ይጣላሉ? አንገላለጥም ሂጃብ አድርገን እንሂድ ባሉበት ነው። አንሰክርም ኸምር አንጠጣም አቅላችን ሰላማዊ ይሁን ባሉበት ነው። አንሰርቅም ታማኝ እንሁን ባሉበት ነው። ለጣዖት አንሰግድም ለሸይጣን አናጎበድድም ለሰውም አንሰግድም ባሉበት ብቸኛውን አምላክ ስላመለኩ ነው። ሰዎች አምላካቸውን በረሱበት ጊዜ እነሱ በ24 ሰዓት ውስጥ 5 ጊዜ ጌታቸውን ስላወደሱ ነው። ስለ ጽድቅ ስለተናገሩ ነው። ለጎረቤት ጥሩ ሁኑ ስላሉ ነው። ለሰው ልጆች ቀልጣችሁ መታበሩ ሻማ ሁኑ፣ ሌሎች በእናንተ ደም በእናንተ ጉልበት ይኑሩ ስላሉ ነው። ለምስኪኖች እናብላ፣ የታረዙትን እናልብስ፣ የተራቡትን እናብላ፣ አቅመ ደካሞችን እንርዳ በማለታቸው ነው። ምን ጥፋት አለባቸው የአላህ ባሮች? ምን ጥፋት አላቸው ሙስሊሞች? ሙስሊም ማለት አስለን ራሱን ለጌታው ያስገዛ ማለት ነው። ራሱን ለጌታው ያስገዛ እንደ ጌታው ፈቃድና ፍላጎት የሚኖር ማለት ነው። ነብያት በሙሉ ሙስሊሞች ነበሩ። ነብያት በሙሉ በደል እንዲጠፋ፣ ፍትህ እንዲነግስ፣ ሰዎች ሐቅ እንዲናገሩ፣ እንዳያጭበረብሩ አስተምረዋል። ነብዩ ሰለላሁ ዐለይሂ ወሰለም ምን ገሸና ፈለይሰ ሚና፣ እኛን ሰዎችን ያታለለን ከኛ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በመልካም ስነ ምግባር አዘዙ። ኢነማ ቡዒስቱ ሊኡተሚመ መካሪመ አኽላቅ፣ መልካም ስነ ምግባርን ላሟላ ነው የተላኩት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይዘው የመጡት የተረሳን የተዘነጋን እምነት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጣዖት መመለኩ ተገቢ አይደለም፣ ሰዎች ለሰዎች መስገዳቸው ተገቢ፣ በደል ተገቢ አይደለም፣ ውሸትን ተዋጉ፣ የጣዖት አምልኮትን ተዋጉ፣ በአምልኮተኛው ተመላኪ የሰማይና የምድሩ ጌታ ይሁን ለሱም አጋር የለውም ብለው አሉ፣ አስተማሩ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው ሰዎች የሚጠሉት ነገር ምንድነው? ለዚህ ይሄ የነብያት መንገድ ነብዩ ሰለላሁ ዐለይሂ ወሰለም አላምቢያው እኽወቱን ወዲኑሁም ዋሂድ፣ ነብያት ወንድማማቾች ናቸው እምነታቸውም አንድ ነው፣ እሱ እስልምና ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ሱብሃነሁ ወተዓላ ምን ይላል? ያ አህለል ኪታብ
እናንተ መጻፍን የተሰጣችሁ ሰዎች ሆይ ሊመቱ ሐጁነ ፊ ኢብራሂም በኢብራሂም ጉዳይ ኢብራሂም አይሁድ ነው ክርስቲያን ነው ይላላችሁ ስለምን ተከራከራላችሁ ወማ ኡንዚለት ተውራቱ ወልኢንጂሉ ኢላ ሚን ባዕዲሂ ተውራት ወኦሪትም ወልኢንጂሉ ወንጌልም ከሱ በኋላ እንጂ አልወረዱም ይላል ኢብራሂም የኢስሐቅ አባት ናቸው የኢስማኤል አባት ናቸው ኢብራሂም ከተውራትም ከኢንጂልም በፊት ነበሩ ከዘርግንዳቸው ለሆኑት ለሙሳ ተውራት ተሰጠ ከዘርግንዳቸው ለሆኑት ለዒሳ ኢብኑ መርየም ኢንጂል ተሰጠ ወማ ኡንዚለት ተውራቱ ወልኢንጂሉ ኢላ ሚን ባዕዲሂ ከሱ በኋላ እንጂ ያልተወረደም አፈላ ተዓቂሉን አትገነዘቡም ወይ አለ ከዛን መደምደሚያውን አላህ ምን አለ ማ ካነ ኢብራሂሙ የሁዲየን ኢብራሂም አይሁድም አልነበረም ወላ ነስራንየን ክርስቲያንም አልነበረም ወላኪን ካና ሐኒፈን ግን ከውሸት የራቀ እውነት ላይ የቆመ ነበረ ሙስሊመን ለጌታው ታዛዥ ሙስሊም ነበረ ወማ ካነ ሚነል ሙሽሪኪን ከአጋሪዎችም ከጣዖት አምላኪዎችም አልነበረም ይላል አላህ ሱብሓነሁ ወተዓላ አከዛ وجهته وجهي للذي فطر السماوات والارض حنيفا انا قلت ابراهيم فيتين لذا سماينا مدرل لفطرو جيتا ازوركوين فيتين ودذا اقطاچو نو يالوت انيه ناتشو ابراهيم نوح مسلم نبرو راساتشون لله ياسكزو نبيات بمولو كنوح عليه السلام انستو كادم نو ميجمرو نبيات የነብያ ሰንሰለት እስከ ነብዩ ሰለላሁ ዐለይሂ ወሰለም ማብቂያ ድረስ ያለው ሁሉም ሙስሊም ነበር ታዲያ ስለምን ነብያት ተገደሉ ዘከርያ የተገደሉት በአይሁዶች ነው ያህያ የተገደሉት በአይሁዶች ነው የተቀሩት ነብያት ከነ ሩሃቸው የተቀበሩት በአይሁዶች ነው ታደነኛ አይሁዶች አላህን ሱብሃነሁ ወተዓላ ነፈቃ አድርጉ የሚል ተዛዝ በመጣ ጊዜ አላህ ሱብሃነሁ ወተዓላ በሚያስቀይም መልኩ ገልጸዋል የዱላሂ መግሉላ ያአላህ ጆች የሚሰጡ አይደሉም የተቆለፉ ናቸው ኢነላህ ፈቂሩ ወነህኑ አግኒያ አላህ ደሃ ነው እኛንን ሀብታሞች አሉ ስጡ ስለተባሉ እኮኛ ሀብታሞች ስለሆነ ነው እሱ ደሃ ስለሆነ ነው እንዲህ ያሉ ናቸው እንዲህ ያሉ እርኩሶች ለመቼም ያአላህን ዲን ይዋጋሉ ለመቼም ስለዚህ የጀርመኑ አንድ ቀሲስ ማርቲን ሉተር ምን ይላል If you dig down to the root of every problem you get there a Jew ila alam lay lemikassatu chigroch mensiew mindinno bilachu odetach bitqofru ayhuden tagenyallachu ila alam lay yallo trimis yemigermno muslimoch beyebotaw selamen ittemadal selamen nezanet yatqal baamerika baawropa betelayaye bota lay ለምን በነሱ ላይ ልዩ ጫና ይደረጋል? ለምን ፎርጅድ መብት ይሰጣቸዋል? ዋይ ለምን ሲባል ለምንም አይደለም። አላህ Subhanahu Wa Ta'ala ولو اتبع الحق اهواءهم الى حق እነሱን ስሜት ቢከተል ኖሮ لفسدت السماوات والارض سماءنا مدر يبلاشو ነበር ይላል። ሴቶችን አካላቸውን ገልጠው እንዲያዩአቸው ለማድረግ የተለያዩ ነገሮችን ይፈበርካሉ ፋሽን ሾው ምንድነው ቢች ቮሊቦል ምንድነው ሴቶች በፓንትና በጡት መያዣ የሚጫወቱበት ቢች ቮሊቦል ብለው ሽልማት ያዘጋጃሉ የተለያዩ ስፖርቶችን ብታዩ የሴቶችን አውራ የሚያሳይ ነው የሴቶችን ውበት በማየት ይደሰታሉ ለስሜታቸው ተገዢ የሆኑ ሰዎች ይሄንን ቀኖና ያራምዳሉ ዋይ ሴት ልጅ በተሰተር ነበር የሚያምርባት አልመርአቱ አውራ ይላሉ ነብይ ሰለላሁ ዐለይሂ ወሰለም ሴት ልጅ አውራት ነች ከዛ ሁዋ ለዚህ
سيت لج تغلال تاك هالو تاج امبرتوان كالا سايج بپانت نابت اتمايا جا كال هيدج كزي مالفو امريكانوست نوديست سال ازي كزا متقبو سووش لتاوال لاتشو نوديست سالو لزي عورتات شون اندفيته نو كزا من اللي لمن شفنو عالو بلو ارقانات شون ميهدو عالو ايه